ፍቅረኛለች? አዎ አለኝ። እሺ ፍቅረኛ ካለች ፍቅረኛ ጋር ትደውላትና አሁን ማለት ነው ሽማግሌ ለልክ ነው ትላት አለ ካመነች ያመታል ይምታል። እሺ እሺ ይደውላ። ሄሎ ሄሎ የኔ ቆንጆ ወይ ይስከር እንዴት ነሽ? አለሁልህ እንዴት ነህ? አለሁልሽ እግዚአብሔር ይመስገን። አለሁ ይመስገን። ስሚማ ሽማግሌ ለልክ ፈልጌ ነበር። ኖ ማለቴ ካንቺ ጋር ምን ወስለምፈልግ በቃ እስከዛሬ ብዙ አንድ ላይ ቆየንና ለምን አንጋባም ብዬ ከመሰብ ነው። ማለት እስከዛሬ ምን ኖሮ ነው አብረሽኝ ነው ሹት ማለት እየቀለድክ ነው እንዴ? አንቺ አረ ተይ ተሽ ዋፔ ዋፔ ነሰማ ዋፔ ዋፔ